ዘመን ባደለው ሽመኛ በቀድሮ ፈጋሽ ከልካይ ወንድም አንገቱን ደፍቶ እህቴን ቀን ጥሏት ባይ መጣሁ ጥሪ ሰምቼ ቢሳነኝ መዋል ማደሩ ያለኝ እንኳ ጥሬ ላኩኝ ይኸው ነው የሙስሊም ግብሩ። ኡስታዝ አቡበከር አህመድ፣ ባሳለፍናቸው ሁለት ዓመታት ወደ መድረክ ብቅ ያሉ ጥያቄዎች እንደ በዙ በቀላል ዳሰሳ መታዘብ ይቻላል። ሰፊ ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ መነሻ ያላቸው ብዙ ጥያቄዎች ያሉብን እንደመሆኑ መጠን ይህ የሚጠበቅም ትሩፋት ተደርጎ የሚወሰድም ነው። ይህን መገንዘብ በሰከነ መንገድ ወደ መፍትሄ ለመሄድ ያስችላል። ይሁንና በየወቅቱ መፍትሄን ሰላማዊ ባልሆነ መልክ የማምጣት ሙከራዎች በሁሉም በኩል ይታያል። በተለይ ለችግሮች የሚሰጡ መፍትሄዎች ሌላ ችግር እየፈጠሩ ተደጋጋሚ አዙሪቶች ውስጥ ስንገኝ ይታያል። የዚህ አንዱ መነሻ ሰላማዊ ጥያቄ ንጹሃንን ተጎጂ ማድረግ ሲሆን፣ ሰላምን ለማስከበር ንጹሃንን እስላም ማድረግ ደግሞ ሌላው ነው። በተለይ ሰላም ለማስከበር ንጹሃንን ያልተጠና ኢላማና ሰብአዊነት የጎደለው አካሄድ ተጽዕኖው ከፍተኛ ነው። ከሰሞኑ በኦሮሚያ አንዳንድ አካባቢዎች የሚወጡ ይህንን ችግር የሚያሳዩ መረጃዎች ስጋትን የሚጨምሩ ናቸው። በትናንትናው ዕለት የመንግሥት ወታደሮች በአሰሳ በአንድን የመስጊድ ኢማም በቤታቸው ድረስ ገብተው ከአራስ ሚስታቸው ጋር ግድያ እንደፈጸሙ፣ ራስ ልጃቸውም እንደሞተ ተዘግቧል። የመስጊድ ምክትል ኢማም በጥይት ተመቶ በሕክምና ላይ ይገኛል። በእምነት አባቶች ላይ ይህ ስለምን ይፈጸማል? እምነት አባቶች ሊሰጥ የሚገባው ክብር ይህ ነውን? ይህን የመሰለ ግድያ ተግባር አጥብቄ አውግዛለሁ። ወንጀሉን የፈጸመ አካላት ለወንጀላቸው ተጠያቂ ሊደረጉ ይገባል። ሁሉም ኢትዮጵያዊ አጥብቆ ሊኮንነው የሚገባ ነገር መሆኑንም ላስታውስ ወዳለሁ። የሃይማኖት አባቶች በመስጂዶችና በመኖሪያ ቤቶች ሳሉ በወታደር የሚጠቁበት ሁኔታ መፈጠር ነገሮች ምን ያክል አሳሳቢ ደረጃ እየደረሱ እንደሆነ የሚያመላክትና የሚያሳስብ ነው። ብዙ መስተካከል የሚገባቸው ነገሮች አሉ። በግል ባደረግኩት የማጣራት ሙከራ ችግር የመፍጠር ሂደት ውስጥ እየገቡ እንደሆነ መረዳት ችያለሁ። በመሆኑም መንግስትና የሚመለከታቸው ህግ አካላት ሰላምን በሰላማዊ መንገድ ለማምጣት እድሉ እንዳልነጠፈ በማመን ሁኔታዎች እንዲረጋጉ አጥብቄ አደራላለሁ። በተለይም የሃይማኖት ተቋማትና ንጹሐን ዜጎች ጥበቃ እንዲደረግላችሁም እጠይቃለሁ። መንግስትና ሌሎችም ባለድርሻ አካላት ባልነጠፈው የሰላም መንገድ መፍትሄ ለመፈለግ እንዲተጉና ለአገራዊ እርቅ በጋራ እንድንሰራ ጥሬን አቀርባለሁ። ኡስታዝ አቡበከር አህመድ።